ለቻናላችን አዲስ የሆናችሁ በተለያዩ ጊዜ የሚወጡ የኤጁኬሽናል ጥያቄዎችን ለባንኮች ለማስተርስ መዘጋጀት እና የተለያዩ ካምፓኒ የሚያወጣቸውን ሪትን ኤግዛም ኤንድ ኢንተርቪው ኩዌስችኖችን ይዘንላችሁ እንመጣለን። በተጨማሪም ዲጂታላይዜሽን ላይ ያተኮሩ ኩዌስችኖችን ይዘንላችሁ እንመጣለን። ሶ በዛሬው ኤፒሶድ ኤክሴል ቱቶሪያል ኦር የአካውንቲንግ ቱቶሪያል እየሰራን እንገኛለን። ሶ ፓርት 4 ነው። ስለ ኤክሴል እየሰራን እንገኛለን። ሶ በፓርት 4 በዛሬው ኤፒሶድ የምንሰራው ምንድነው? ኢፍ ስቴትመንት ነው የምንሰራው። ሶ ኢፍ ስቴትመንትን ለመስራት ኮንዲሽኑ ኢፍ የሆነ ኮንዲሽን ካለ ትሩ ይሆናል፣ ኢፍ ናት ትሩ አይሆንም ነው አይደለ? ሶ ብዙ ጊዜ ኢፍ ስቴትመንትን የምንሰራው ለግሬድ ነው ብዙ ጊዜ ማለት ነው። ሞስት ኦፍ ዘ ታይም አሁን ግሬድ ኤ ቢ ሲ ሚል ግሬድ አለ አይደለ? ዩኒቨርሲቲ ውስጥ እስከ ኤፍ አለ። ሶ ያንን ግሬድ እንዴት እንዲሰራለን ማድረግ እንችላለን የሚለውን በግሬድ እናይና እናንተ ለኢፍ ስቴትመንትን በሌላ መንገድ መጠቀም ከፈለጋችሁ በዛ መንገድ ተጠቀሙታላችሁ ማለት ነው። ሶ ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ላይክ እና ሼር በማድረግ የቻናላችን ቤተሰብ እንድትሆኑ እንጠይቃለን። ሶ ቤዚክ ፎር ቢጊነር ስለሆነ እየሰራን ያለ ነው። ቤዚክ ነገሮቹ ከኤፒሶድ 1 እስከ 3 ሰርተናቸዋል ማለት ነው። ሶ ፈርስት ለምሳሌ እየሰራን ያለ ነው ሌትስ ሲ ተማሪዎቹን ስቱደንትስ ብለን እንዘረዝራለን። ስቱደንትስ ሶ እዚህ ጋር ሜላት እነዚህ ስቱደንቶች በሆኑ ከዚህ ጋር ማት English chemistry ላለማብዛዛት በዚህ ብቻ እንስራ ማለት ነው። ሶ ስቱደንቶች አሉን ሜላት፣ ተመስገን፣ የዳሂና ትዕግስት። ሜላት ማት 88 ሶ English ሶ ራንደም ነምበሮች ሰተናቸዋል። ላይክ ስቱደንቶቹ ሜላት፣ ተመስገንና ዩዳሂና ትዕግስት አሉ። በማትስ በእንግሊሽ በኬሚስትሪ እንደዚህ አይነት ውጤት አምጥተዋል ማለት ነው። ሶ ምንድነው የምንሰራው? አሁን ለምሳሌ ግሬድ ዩኒቨርሲቲ ውስጥ ሲሰራ ኖርማሊ አጠቃላይ ለምሳሌ ያንዱ ሳብጀክት ነው አይደለ? ስፔሲፊካሊ የሚሰራው ሞስት ኦፍ ዘ ታይም ለምሳሌ ማትስ 88 ከሆነ ፕሮባብሊ ኤ ነው አይደለ? ከ85 በላይ እንግሊሽም እንደዛ ያለ ነው የሚሰራው አይደለ? ግሬዳቸው ይሰራና ከዛ ነው ተደምሮ እንትን የሚለው። ሶ እዚህ ጋር አሁን ለምሳሌ ኢንሰርት ብናረግ ኮለመን በዚህ ሳይድ ማለት ነው የማትስ አሁን እዚህ ጋር ማትስ ያገኙታል አይደለ? ሶ በግሬድ ደረጃ በኤ ቢ ሲ ዲ ኢ ኤፍ በሚለው ደረጃ ስንት እንደሆነ በዚህ እንሰራለን ማለት ነው። ኢፍ ብለን ኢፍ ይሄኛው ሪዛልቱ is greater than or equal to 85 ከዛ or if ይሄ is
ከ85 በላይ እኩል ይሆናል ኦር በላይ ከሆነ ከ85 በላይና በላይ ከሆነ ይሄ ኤ ነው። ድጋሚ if ይሄኛው is greater than or equal to 70 actually 80 እስከ a minus የሚባል አለ አይደለ? እስከ 80 ከሆነ a minus ከዛ ድጋሚ ኮማ ይሄ greater than or equal to 75 ኮማ b plus አይደለ? ከ75 እስከ 80 b plus ነው። 80 ማለት b plus ከዛስ if ድጋሚ ይሄኛው result is greater than or equal to 7 ኮማ b ከዛ ድጋሚ if this አመሽ ጨረስኩ ገና if ይሄኛው is greater than or equal to 65 ኮማ ምንድነው በ65 I think c ነው c plus ከዛ ኮማ if no if አላልንም if ይሄኛው is greater than or equal to 60 ምንድነው ሪዛልቱ c ድጋሚ ኮማ if this is greater than or equal to 55 comma 55 ከሆነስ ምንድነው c minus ከዛ c minus ታረጉና የከፈትናቸውን parentheses በሙሉ እንዘጋለን c minus አይደለ so ዘጋን ማለት ነው። ለዛ ይሄ ምንድነው የ88ቱ a ነው ይዘን ድራግ እናደርገዋለን። ለዛ 66 c plus 55 c minus እየሆነ ይመጣል ማለት ነው። የዚህንም ድጋሚ በዚህኛው ሳይድ አይደለም የምንፈልገው insert in the በሌፍት ሳይድ ነው ኮለመን ኢንሰርት ሲያደርግልን የሚያደርግልን ሶ በኬሚስትሪ ሌፍት ሳይድ አደረግን በእንግሊሽም ሌፍት ሳይድ ኮለመን ኢንተር አደረግን ማለት ነው። ሶ አክቹሊ የእንግሊሽን በዛ በራይት ሳይዱ ስለሆነ የምንሰራው ዲሌት አድርገን ኢንታየር ኮለመን እናደርገዋለን ማለት ነው። ሶ ምንድነው የምናደርገው ፎርሙላችን ኦሬዲ የተሰራ ስለሆነ የዚህን ፎርሙላ ማለት ነው ይሄንን if ይሄኛው ፎርሙላችን ኮፒ ፔስት ለምንድነው ይሄንን ፎልስ ያለን ሪዝን ምንድነው ቢሎ 50 አልሰራንም ቢሎ 50 ኤፍ ነው ብለን መስራት ነበረብን አይደል አሁን ለምሳሌ እዚህ ጋር መተን ፎርሙላችን ላይ እዚህ ጋር c ማይነስ አለን አይደል ድጋሚ ኮማ ብለን if ከዛ ብራኬት ይሄኛው is greater than ከ55 c ማይነስ ነው ያልነው ከ55 ከዛ greater than or equal to if b2 is less than or equal to 50 comma f ብለን ድጋሚ አንድ ምንዘጋው parenthesis አለ
ኦኬ ይሄኛውን ኮፒ ያደረግነውን ድጋሚ ፔስት እናድርገው ምክንያቱም የዚህኛው ሪዛልቱን ስላልቀየረው ማለት ነው። ለዛ 47ን ኤፍ አረገልን ማለት ነው ምክንያቱም ከ50 በታች ሪዛልት ኤፍ ነው ስላለን። የዚህንም ግሬድ ኮፒ አድርጋችሁት እዚህ ጋር የዚህኛውን ፎርሙላችንን ኮፒ አድርገን እንደዚህ ስናደርግ 58 78 actually 96ን A+ ሚል ግሬድ መስራት ነበረብን ግን it's okay the same ነው የሚሆነው ማለት ነው። so ግሬድ ለመስራት ይሄን መጠቀም ትችላላችሁ ማለት ነው። ይሄኛውን ቦልድ እናደርገዋለን። ሌላኛው ደግሞ ሌላ እዚህ ጋር ባለፈው እንዳየነው ፎርሙላስ ላይ insert function ብላችሁ if maximum sum average hyperlink count እና sign አላችሁ sum if pmt std ev አለ so እያንዳንዱ ሞር ቀላል አድርጎ ይሰራላችኋል ማለት ነው። አቨሬጅም ለመስራት የተለያዩ ነገሮችንም ለመስራት ኢዝሊ ይሰራላችኋል። ሶ በኔክስት ኤፒሶድ ሞር አፕዴት ያደረግን ሞር ብዙ ዳታ ያለው ነገሮችንም ይዘንላችሁ መጣለን። ስለ ኤክሴል ደግሞ ተጨማሪ ኮርሶችን ምክንያቱም ኤክሴል ስንነሳ እንደተናገርነው ብዙ ነገር ነው የሚሰራው። ሶ ኢፍ ስቴትመንትን አይተናል። ኔክስት